Equations of motion with constant acceleration. Acceleration constant ወይንም uniform በሌላ ቋንቋ uniformly equation of uniformly accelerated motion ነው የሚባለው. If an object travels in a straight line and its velocity increases or decreases by equal amounts at equal intervals of time, the acceleration of the object is said to be uniform. ኦብጀክቱ ምን ላይ ስትሬት ላይን ላይ የሚሄድ ከሆነ መኪና ብለን እንያዝ እና ይሄ ኦብጀክት ሲሄድ በአንድ ሰከንድ ለምሳሌ 3 ሜትር ፐር ሰከንድ በአንደኛው ሰከንድ ላይ ያለው ፍጥነት በሁለተኛው ሰከንድ ላይ 6 ሜትር ፐር ሰከንድ ከሆነ በሶስተኛው 9 ከሆነ ዲፈረንሱ የቬሎሲቲው ዲፈረንስ በተመሳሳይ ኢንተርቫል ነው አይደል በ3 በእያንዳንዱ ሰከንድ በ3 ነው እየተቀየረ ያለው አክሰለሬሽኑ ምን ይሆናል 3/1 3 ሜትር ፐር ሰከንድ እዚህም 9/3 ሜትር ፐር ሰከንድ 6/2 3 ሶ ምን ሆነ ዩኒፎርም ተመሳሳይ ይሄ ዩኒፎርም ኦብጀክቱ በተመሳሳይ የሚጨምር ከሆነ የሚቀንስ ከሆነም እንደዛው በ12 ሜትር ፐር ሰከንድ እየተጓዘ ከሆነ በመጀመሪያው ሰከንድ በሁለተኛው ሰከንድ 8 ቢሆን 8 በሁለተኛው ሰከንድ በሶስተኛው 4 ሜትር ፐር ሰከንድ እያለ ቢቀጥል አክሰለሬሽኑ ስንት ነው 8/2 -4 ሜትር ፐር ሰከንድ ስኩዌር ነው ለምን አክሰለሬሽን ቼንጅ ኢን ቬሎሲቲ ኦቨር ቼንጅ ኢን ታይም ስለሆነ ቼንጁ ከ12 ወደ 8 -4 ኦቨር ከ2 1 ሰከንድ ከ8 ወደ 4 4 ከ2 ወደ 3 1 ስለዚህ ቼንጅ ኢን ቬሎሲቲው ምንድነው -4 ሜትር ፐር ሰከንድ አክሰለሬሽኑ ኮንስታንት ዩኒፎርም ምን ያደርግ ከሆነ ቬሎሲቲው በተመሳሳይ መጠን የሚጨምር ወይንም የሚቀንስ ከሆነ ዩኒፎርም acceleration ይባላል such type of motion is said to be a uniformly accelerated motion ይባላል a bicycle that slowly decreases its speed to stop and a ball drop from the top of a ladder are some examples of uniformly accelerated motion የሆነ ሳይክል ቀስ እያለ ፍጥነቱን ቢቀንስ በተመሳሳይ መጠን ዩኒፎርም ነው የሆነ ኳስ ከሆነ ሄት ላይ የተወረወረ ኳሱ ይወርዳል አይደል በአክሰለሬሽን በስንት በ9.81 ሜትር ፐር ሰከንድ ስኩዌር ምንድነው በዚህ በዩኒፎርም በሆነ አክሰለሬሽን ነው የሚወርደው When an object moves along a straight line with a uniform acceleration, it is possible to relate its velocity acceleration during the motion and the distance covered by it in a certain time interval in set equation known as the equation of motions. በተመሳሳይ ፍጥነት በስትሬት ላይን የሚሄድ ከሆነ ወይንም ዩኒፎርምሊ አክሰለሬትድ ሞሽን ከሆነ አክሰለሬሽኑን ከቬሎሲቲ ጋር ሪሌት ማድረግ እንችላለን ከዲስታንስ ጋር ትራቨል ካረገው ዲስታንስ ጋር ታይሙን ማግኘት እንችላለን በእነዚህ አይነት መልኩ ሪሌት ማድረግ እንችላለን ኢኩዌሽን ማግኘት እንችላለን if an object's average acceleration during a time interval is known the change in velocity during that time can be calculated አሁን average acceleration ካወቀን ምንን ማግኘት እንችላለን change in velocity በዛ time interval ለምን acceleration equal to change in velocity over time ስለሆነ change in velocity acceleration times time እንደሆነ በቀላሉ ካልኩሌት ማድረግ እንችላለን so for convenience you let the starting time tf equal to t where t is any arbitrary time initial velocity v naught ብለን ብንወስድ t initial at rest ከሆነ 0 ብለን ብንወስድ average acceleration change in velocity over change in time እንደሚሆን ያየነው ነው so average acceleration change in velocity ማለት final velocity minus initial velocity change in time ማለት minus initial time initially ከሬስት ከጀመረ ኢኒሻሉ 0 ነው አይደል የሚሆነው ታይሙ ማለት ሶሪ ታይም ከ0 ብለን ከጀመረን ምን ይሆናል acceleration equal to final velocity minus initial velocity over time ይሆናል ከዚህ over 1 ብለን ክሮስ እናደርግ v minus v naught equal to a times t ይሆናል initial velocity ወደዛ ሲሄድ
ፋይናል ቬሎሲቲ ኢኳል ቱ ኢኒሻል ቬሎሲቲ ፕላስ አክሰለሬሽን ታይምስ ታይም። ይሄ እንግዲህ አንደኛው ኢኩዌሽን ነው። ፋይናል ቬሎሲቲ ኢኳል ቱ ኢኒሻል ቬሎሲቲ ፕላስ ኤቲ። ይሄ ኢኩዌሽን 1 ነው። የዩኒፎርምሊ አክሰለሬትድ ሞሽን ኢኩዌሽኖችን ነው እየሰራን ያለ ነው እና በዛ ፓዝ ላይ አክሰለሬሽኑ ዩኒፎርም ከሆነ ቬሎሲቲው በተመሳሳይ የሚቀየር ከሆነ ማለት ነው። ከኢኒሻል ወደ ፋይናል በተመሳሳይ ጋፕ የሚቀየር ቼንጅ የሚያደርግ ከሆነ ከዚህ አቨሬጅ ቬሎሲቲ ስራ ብንል ምን እናደርጋለን? ኢኒሻሉን ከፋይናሉ ጋር ደምረን ለሁለት እንደማካፈል ፋይናል ቬሎሲቲ ፕላስ ኢኒሻል ቬሎሲቲ ኦቨር 2 አቨሬጅ ይሆናል። ያለው ቬሎሲቲ 2 ስለሆነ ለሁለት እናካፍላለን። ስለዚህ ከዚህ ደግሞ ዲስታንስ ምን እንደሆነ እናውቃለን። በዛ ኢንተርቫል የተጓዘው ዲስታንስ ያ ኦብጀክት የተጓዘው ዲስታንስ ምንድነው? ቬሎሲቲ ታይምስ ታይም ነው አይደል? ያ ማለት ቬሎሲቲ ኢኳል ቱ ዲስታንስ ኦቨር ታይም ከሚለው ፎርሙላ ዲስታንስ ምን ይሆናል? ቬሎሲቲ ታይምስ ታይም። እሺ እዚህ ያለው አቨሬጅ ቬሎሲቲ ደግሞ እሱ ቦታ ማን ተካለን? v ፕላስ v ኢኒሻል ኦቨር 2 ታይምስ ታይም ይሆናል። ምን ዲስታንስ ለማግኘት ከፈለገን so distance equal to 2 ሚሊዮን 1 over 2 times final velocity plus initial velocity times time። ይሄ ሌላ ኢኩዌሽን ነው። ስለዚህ አንድ ላይ እንያዝ። ኢኩዌሽን 1 ላይ final velocity equal to initial velocity plus at እናገኛለን። ይሄ አንደኛው ዩኒፎርምሊ አክሰለሬትድ ሞሽን ኢኩዌሽን ነው። ሁለተኛ distance equal to half of final velocity plus initial velocity times time። ይሄ ሁለተኛው ኢኩዌሽን ነው የዩኒፎርምሊ አክሰለሬትድ ሞሽን። እሺ አሁን ደግሞ እዚህ v ቦታ እቺን v ፋይናል ቬሎሲቲ ብንተካ ምን አለን? ፋይናል ቬሎሲቲ ኢኳል ቱ ኢኒሻል ቬሎሲቲ ፕላስ at በሚልበት እዚህ v ቦታ ፋይናል ቬሎሲቲ ተንሰራ ዲስታንስ ምን ይሆናል? half v ቦታ ይሄንን ተካ v ኖት ፕላስ at ከዛ እዚህ ፕላስ v ኖት አለ ታይምስ ከውጪ t አለ ዲስታንስ እንዲሆን half v ኖት ፕላስ v ኖት 2v ኖት ይሆናል ፕላስ at ያለ ከዛ እዚህ t ያለ t ሁለቱንም ሲያበዛ half 2v ኖት ታይምስ t ይሆናል ፕላስ t ታይምስ a at ስኩዌርድ ይሆናል። እሺ half ሁለቱንም ሲያበዛ half ይሄን ሲያበዛ ሁለቱን ያጠፋዋል v ኖት t ፕላስ half ይሄን ሲያበዛ half at ስኩዌር ይሆናል ማን ዲስታንስ። ይሄ ሶስተኛ ኢኩዌሽን ነው። ሶስተኛ ኢኩዌሽን ዲስታንስ ኢኳል ቱ v ኢኒሻል ታይምስ t ፕላስ half acceleration times time ስኩዌር የሚለው ሶስተኛ ዩኒፎርምሊ አክሰለሬትድ ሞሽን ኢኩዌሽን ነው። ሌላው እዚህ ጋር v equal to v naught plus at ነው አይደል? at ወደዛ ቢሻገር ምን ይሆናል? v naught equal to final velocity minus at ነው የሚሆነው። እቺን እዚህ ላይ ፋይናል ቬሎሲቲ እዚህ ጋር በመተካት ፈንታ v naught ቦታ ይሄን ስንተካ ምን ይሆናል? ዲስታንስ equal to half v plus v naught ቦታ ማን v minus at እንተካ v minus at ታይምስ ከውጪ t ያለ ስለዚህ ምን ይሆናል? v plus v 2v ይሆናል half 2 ፋይናል ቬሎሲቲ minus at ታይምስ t ይሆናል። t ይሄን ሲያበዛ ምን ይሆናል? half 2vt ይሆናል። t ይሄን ሲያበዛ ደግሞ minus at ስኩዌርድ ይሆናል። half ውስጥ ያሉትን ያበዛል። ስለዚህ half ይሄን ሲያበዛ vt ይቀራል። half ይሄን ሲያበዛ ደግሞ minus half at ስኩዌር ይሆናል። ዲስታንስ ኢኳል ቱ ፋይናል ቬሎሲቲ ታይምስ t minus half at ስኩዌር የሚል ሌላ ኢኩዌሽን እናገኛለን። ዲስታንስ ኢኳል ቱ ይሄን ፋይናል ቬሎሲቲ t ካረገን እዚህ ፕላስ የነበረው minus half at ስኩዌር ይሆናል። ይሄ ሌላ ኢኩዌሽን ነው የዩኒፎርምሊ አክሰለሬትድ ሞሽን። ሌላ አሁንም ዲስታንስ ኢኳል ቱ v plus v naught over 2 ታይምስ t ነው አይደል የተባለው። ስለዚህ እዚህ ታይም ቦታ የፈርስት ኢኩዌሽን ምን ይላል? እዚህ ጋር ያለው ፈርስት ኢኩዌሽን v equal to v naught plus at የሚለው
v equal to v naught plus at ከዚህ ታይምን ለማውጣት ምን እናርግ v naught ወደዚህ ሲመጣ v minus v naught equal to at ይሆናል ታይምን ለማስቀረት over a ስናደርግ ታይም ምን ይሆናል v minus v naught over a ይሆናል ሶ እዚህ ያለው ታይም ቦታ ይሄንን ተካ ሶ ዲስታንስ ምን ይሆናል v plus v naught over 2 times ታይም ቦታ v minus v naught over a ስናደርግ v ከv ጋር v squared v ከማይነስ v naught ጋር minus v times v naught plus v naught ከv ጋር plus v times v naught plus v naught ከማይነስ v naught ጋር minus v naught squared ይሆናል over 2 ከa ጋር ሲባዛ 2a ይሆናል ዲስታንስ እሺ እዚህ ጋር minus v naught በፕላስ v naught ይጠፋል ዲስታንስ equal to ከላይ v square አለ እዚህ minus v naught square over 2a over 1 ብለን ክሪስ ክሮስ እናደርግ v square minus v naught square equal to 2as ይሆናል 2as so v naught square ወደዚህ ሲሄድ v square final velocity square equal to ይሄ ወደዚህ ሲሄድ ፖዚቲቭ ሆኖ ይሄዳል initial velocity square plus 2as ይሄ ሌላ ኢኩዌሽን ነው v square equal to v naught square plus 2as እነዚህ ናቸው አምስቱ የዩኒፎርምሊ accelerated motion equations the 5 equations of uniformly accelerated motion ለምሳሌ ኤግዛምፕል እንስራ እንዴት ነው የምንጠቀማቸው የሚለው a car starts from rest ከተባለ initial velocity ስንት ነው 0 ነው and accelerates uniformly over a time t equal to 5 time ተሰጥቶናል for a distance of 100 meter distance 100 meter ለ100 meter ተጓዘ determine the acceleration a ተፈለገ አሁን ምን እንመናለን distance acceleration time initial velocity እነዚህን አራቱን የያዘ distance acceleration time initial velocity distance acceleration time initial velocity ስለዚህ ሶስተኛው ኢኩዌሽን ነው ማለት ነው እሱም distance equal to initial velocity times time plus half at square ከሚለው acceleration ነው የፈለገው ስለዚህ እንተካ distance ስንት ነው ተጓዘ የተባለው 100 equal to initial velocity 0 ነው 0 times time ለ5 ሰከንድ ነው ተጓዘ የተባለው plus half acceleration ስንት ነበር acceleration እሱን የተጠየቅነው አላወቅንም half acceleration times time ለ5 ሰከንድ ነው ተጓዘ የተባለው ስኩዌር 100 equal to 0 ጊዜ 5 0 ይጠፋል plus half a times 5 ስኩዌር 25 ስለዚህ 25 ጊዜ እሺ half ወደዚህ ሲሄድ ሁለቱ 2 ጊዜ 100 ይሆናል equal to 25 a እንዲቀር over 25 ይጠፋል acceleration ምን ይሆናል እሺ 25 4 2 ጊዜ 4 8 ሜትር ፐር ሰከንድ ስኩዌር ስለዚህ ዩኒፎርምሊ አክሰለሬትድ ኢኩዌሽን ተጠቅመን በቀላሉ ምን መስራት ቻለን አክሰለሬሽን ስለዚህ አሁን እነዚህ ፎርሙላዎች ያው እየሰራችሁ ማወቅ ትችላላችሁ መሸምደድም ትችላላችሁ ድራይቭ ባረግነው መንገድ ድራይቭ ማድረግ ትችላላችሁ አይ ሁሌ ድራይቭ አላረግም ካላችሁ እነዚህን መሸምደድ ነው ባይምሯችሁ መያዝ ነው አምስቱንም ኢኩዌሽኖች v equal to v naught plus at s equal to half v plus v naught times t s equal to v naught t plus half at square v square equal to v naught square plus 2as s equal to vt minus half at square ብላችሁ መያዝ ትችላላችሁ እሺ ለምሳሌ እዚህ ጋር ሌላ ኤግዛምፕል አለ an airplane lands with an initial velocity 7 ሜትር ፐር ሰከንድ የተሰጠንን መጻፍ ነው መጀመሪያ and then decelerates at decelerate acceleration ነው decelerate ሆነ ማለት ኔጌቲቭ 1.5 decelerate ካለ አክሰለሬሽኑ ኔጌቲቭ ሆነ ኔጌቲቭ 1.5 ታይም 40 ሰከንድ ብሏል ታይም 40 ሰከንድ
what is its final velocity v ነው የተፈለገው ምን አለን አሁን ምን አለን v ኖት v t a አራቱን የያዘ v ኖት v t a v ኖት v t a አራቱ ያለው የመጀመሪያው ኢኩዌሽን ነው final velocity equal to initial velocity plus at የተፈለገው final velocity ነው ስለዚህ final velocity equal to initial velocity ስንት ነው 70 plus acceleration ስንት ነው ኔጌቲቭ 1.5 ኔጌቲቭ 1.5 ሲባዛ ታይም ስንት ነው ታይም 40 ሲባዛ 40 እሺ 70 ሲደመር 0 ነጥቡን ያወጣል 15 ጊዜ 4 ኔጌቲቭ 60 70 ሲደመር ኔጌቲቭ 60 ማለት 70 ሲቀነስ 60 ማለት ነው ስለዚህ ፋይናል ቬሎሲቲው ስንት ይሆናል 10 ሜትር ፐር ሰከንድ ስለዚህ ምን ማለት ነው ኢኒሻሊ 70 ነበር ፍጥነቱን ቀነሰ ስንት ነው ፋይናል ቬሎሲቲው ይቀንሳል 70 ነበር ዲሰለሬት አደረገ ማለት ፍጥነቱን ቀነሰ ስለዚህ ፋይናል ቬሎሲቲው ስንት መጣ ስንሰራው 10 ሜትር ፐር ሰከንድ መጣ ፋይናል ቬሎሲቲው ከኢኒሻል ያንሳል ለምን ስላው ዳውን ስላደረገ እሺ ሌላ እዚህ ኤግዛምፕል 2.9 ላይ አን አውቶሞቢል ስታርትስ አት ሬስት ካለ ኢኒሻል ቬሎሲቲ ስንት ነው 0 ኤንድ ስፒድስ አፕ አት ስፒድ አፕ አደረገ በምን ያህል ሜትር ፐር ሰከንድ ስኩዌር ከሆነ አክሰለሬሽን ነው 3.5 አክሰለሬሽን ኤንድ ዘ ትራፊክ ላይት ተርንስ ግሪን የትራፊክ ላይቱ ወደ አረንጓዴ በራ ሃው ፋር አረንጓዴ ከበራ በኋላ በዚህ አክሰለሬሽን ተጓዘ how far did the automobile travel when it was traveling at 25 meter per second በዚህ በ25 ሜትር ፐር ሰከንድ ቬሎሲቲ እየተጓዘ ከሆነ how far ምን ያህል ዲስታንስ ተጉዟል መኪናው ምን አለ ዲስታንስ ቬሎሲቲ ኢኒሻል ቬሎሲቲ አክሰለሬሽን ስለዚህ ኢኩዌሽን ላይ ማየት ነው ዲስታንስ velocity initial velocity acceleration as a distance initial velocity acceleration እሺ ታይም የለንም እንተዋለን distance final velocity initial velocity acceleration v square የሚለው ፎርሙላ ነው ማለት ነው v square equal to u square ወይንም v square equal to initial velocity square plus 2as ነው s ነው የተፈለገው so initial velocity ስንት ነው ማለት final velocity 25 initial 0 acceleration 3.5 25 square equal to initial velocity 0 square plus 2 times acceleration 25 no sorry acceleration ስንት ነው 3.5 3.5 times s 0 ስኬር ያው 0 ነው 25 ስኬር 6 25 ኢኳል ቱ ሁለት ጊዜ 3.5 7 ኤስ እዚህ ጋር ኤስ 5 እንዳትመስላችሁ ሶ ኤስ እንዲቀር ኦቨር 7 ስናደርግ ይጠፋል ኤስ ኢኳል ቱ 625 ለ7 ሲካፈል 89.28 ምንድነው ዲስታንስ ዩኒቱ ሜትር ይሄን ያህል ሜትር ይጓዛል 89.28 ሲጠጋጋ 89.3 ፍሪ ፋል ማለት በነፃነት መውደቅ ማለት ነው ይሄ ብዙ ጊዜ የሆነ ኦብጀክት ሲወረወር ማለት ዝም ብሎ ሲለቀቅ ከሆነ ከፍታ ላይ የሆነ ኦብጀክት በትለቁት ያ ኦብጀክት ሲወድቅ ያለው ፍሪ ፋል ይባላል ብቻ ግን ትክክለኛ ዲፊኒሽኑ መውደቅ ብቻ ሳይሆን የሆነ ኦብጀክት ያለምንም ፎርስ ወይንም ያለምንም ተጨማሪ ኤክስተርናል ፎርስ ዝም ብሎ ሙቭ ሲያደርግ ለምሳሌ አፕል ከዛፍ ላይ የሆነ ፍሬ ሲወድቅ ምንድነው ፍሪ ፋል ይባላል it is well known that in the absence of air resistance all objects dropped near the earth's surface fall toward the earth with the same constant acceleration under the influence of the earth's gravity ኤር ሬዚስታንስ የለም ብለን ብናስብ ወደ ላይ የሚገፋቸው ነገር የለም ብለን ብናስብ የሆነ ኦብጀክት አየር ላይ ሲወድቅ ወደ ሴንተር ኦፍ ኢርዝ
ወይንም ወደ መሬት ሲወድቅ በተመሳሳይ አክሰለሬሽን ነው የሚወድቀው። እሱም በግራቪቴሽናል አክሰለሬሽን በ9.8 ሜትር ፐር ሰከንድ ስኩዌር ነው የሚወድቀው። A freely falling object is any object moving freely under the influence of gravity አለው። ማንኛውም ኦብጀክት ፍሪሊ ሲወድቅ በግራቪቲ አማካኝነት ፍሪሊ ሲወድቅ ፋል ሲያደርግ ነው እና regardless of its initial motionን ሳንይዝ በቃ አየር ላይ እያለ የግራቪቲ ተጽዕኖ ሲደርስበት ያለው ፋል ነው ፍሪ ፋል በመባል የሚታወቀው። An object that is released from rest falls freely once it is released። ያው ቅድም እንዳልኳችሁ የሆነ ኦብጀክት ከሆነ ከፍታ ላይ ብንለቀው ከሆነ ግንብ ላይ ለምሳሌ የሆነን ኳስ ብንለቀው ምንድነው ፍሪሊ ነው አይደል የሚወድቀው? ፍሪሊ በግራቪቲ ተጽዕኖ ብቻ ነው የሚወድቀው። Any freely falling object experiences an acceleration directed downward። ስለዚህ ማንኛውም ፍሪሊ ፋል የሚያደርግ ኦብጀክት አክሰለሬሽኑ ወዴት ነው? ዳውንዋርድ ነው አክሰለሬሽኑ። ግራቪቲ ስላለ ግራቪቲ ስለሚስበው አክሰለሬሽን ከግራቪቴሽናል ሞሽን ጋር እኩል ይሆናል። So the value of g is maximum on the earth's surface and decreases with increasing altitude from the surface። ያው የጂ የግራቪቲ መሬት ላይ ሲደርስ ግራቪቲ ማክሲመም ነው የሚሆነው። ከፍታ እየጨመረ ሲሄድ ግራቪቲ እየቀነሰ ነው የሚሄደው። ግራቪቲ ዲክሪዝ እያደረገ ነው የሚሄደው። Furthermore, slight variations in gravity occurs with change in latitude። እንደየ አካባቢው ደግሞ ስላይት የሆነ የግራቪቲ ልዩነት ሊኖር ይችላል። አንዳንድ አካባቢ ላይ 9.83 ሜትር ፐር ሰከንድ ሊሆን ይችላል። አንዳንድ ቦታ ላይ 9.79 ሜትር ፐር ሰከንድ ስኬል ሊሆን ይችላል። ግን አቨሬጁ 9.8 ሜትር ፐር ሰከንድ ስኬር ነው። If you neglect a resistance and assume that the free fall acceleration does not vary with altitude over short vertical distances, then the motion of freely falling object moving vertically is equivalent to motion in one dimension under constant acceleration። አሁን ቅድም እንዳልነው ነው ኦብጀክቱ ፋል ሲያደርግ ወደ ላይ የሚገፋው ኤር ሬዚስታንስ የአየር ግፊት የለም ብለን ብናስብ አስዩም ነው የምናደርገው። ያው ማንኛውም ኦብጀክት አየር ላይ የሚበር ከሆነ አየሩ የሚገፋው ግፊት አለ። ያ ግፊት የለም ብለን ብናስብ እንዲሁም ግራቪቲው አይቀያየርም ብለን ብናስብ ያ ኦብጀክት ፍሪሊ ፋል ሲያደርግ በኮንስታንት አክሰለሬሽን ዋን ዳይሜንሽን ማለት ዋይ ነው አይደል? ወደ ታች ሲወርድ ቀጥ ብሎ ነው የሚወርደው። ዋን ዳይሜንሽናል ሞሽን ነው የሚሆነው። Therefore the equations derived above for objects moving with constant acceleration can be applied። ስለዚህ ይሄ ኦብጀክት ከሆነ ቦታ ሲወርቅ ምን አለ? አክሰለሬሽኑ ምንድነው? ኮንስታንት ነው። አክሰለሬሽኑ ከግራቪቲ ጋር እኩል ነው። 9.8 ሜትር ፐር ሰከንድ ስኩዌር ነው። አይቀያየርም። ኮንስታንት ከሆነ ዩኒፎርምሊ አክሰለሬትድ ሞሽን ነው ማለት ነው። ዩኒፎርምሊ አክሰለሬትድ ሞሽን ከሆነ እዚህ የተጠቀምነውን ኢኩዌሽን ለፍሪ ፋል መጠቀም እንችላለን። የሚከለክለን ነገር የለም። ግን አንዳንድ ቦታ ላይ ልዩነቶች ሊኖሩ ይችላሉ። ሶ እዚህ ጋር ያለውን ኢኩዌሽን ለፍሪ ፋል እንዴት መጠቀም እንችላለን፣ እንዴት አድርገን ለፍሪ ፋል እናውለው የሚለው ከሆነ ሄት ላይ የተወረወረ ኳስ ይዘን መስራት እንችላለን። ከዚህ ሄት ላይ ኳስ እንዲወርቅ ተደረገ። ኳሱ ያው ቀጥ ብሎ ይወርዳል ማለት ነው ወደ ታች ወደ መሬት። ስለዚህ በዚህ ጊዜ የመጀመሪያው ኢኩዌሽን ፋይናል ቬሎሲቲ ኢኳል ቱ ኢኒሻል ቬሎሲቲ ፕላስ ኤቲ። እዚህ ጋር አክሰለሬሽኑ ምንድነው? በፍሪ ፋል ጊዜ ግራቪቲ ነው የሚሆነው። ስለዚህ ኢኩዌሽን 1 ምን ይሆናል? ፋይናል ቬሎሲቲ ኢኳል ቱ ኢኒሻል ቬሎሲቲ ፕላስ ጂቲ ይሆናል ለፍሪ ፋል ኦብጀክት። አሁን የኛው ኦብጀክት ዝም ብሎ ከዚህ የሚወርቅ ከሆነ ኢኒሻል ቬሎሲቲ የለውም አይደል? ኢኒሻል ቬሎሲቲው 0 ነው የሚሆነው። ግን የሆነ ኦብጀክት ከመሬት አንድ ሰው ድንጋይ ወደ ላይ ተወርውሮ ሲመጣ በተወረወረበት ቅጽበት ምን ይሆናል? ፍሪ ፋል ይሆናል። ሲወረወር ኢኒሻል ቬሎሲቲ አለው። ከእጁ ከወጣ በኋላ ግን ምንድነው? በግራቪቲ ተጽዕኖ ስር ስለሚሆን ወደ ሆነ ሄዶ ይመለሳል።
ስለዚህ ፍሪ ፋል ነው የሚሆነው። ስለዚህ በዛ ኬዝ ኢኒሻል ቬሎሲቲ ሊኖር ይችላል የተወረወረ ከሆነ። ግን ዝም ብሎ ከላይ የተገፋ ከሆነ ኢኒሻል ቬሎሲቲ የለውም፣ ዜሮ ሊሆን ይችላል። እሺ ሌላ ይሄኛውን ኢኩዌሽን ዲስታንስ ኢኳል ቱ ቪኦቲ ፕላስ ሃፍ ኤቲ ስኩዌር የሚለውን ዲስታንሱ ምንድነው የሚሆነው በዚህ ጊዜ ሄይት፣ ኦብጀክቱ የተጓዘበት ምን ሄይት ነው የሚሆነው ርቀት። ስለዚህ ዲስታንስ የሚለውን ሄይት ኢኳል ቱ ቪ ኖት ታይምስ ቲ ፕላስ ሃፍ ኤቲ ስኩዌር ኤ አክሰለሬሽን ግራቪቲ ነው የሚሆነው ጂቲ ስኩዌር ይሆናል። ሌላው ይሄኛው ኢኩዌሽንስ ምን ይሆናል? ቪ ስኩዌር ቪ ኖት ስኩዌር ፕላስ 2ኤስ የሚለው ፋይናል ቬሎሲቲ ስኩዌር ኢኳል ቱ ኢኒሻል ቬሎሲቲ ስኩዌር ፕላስ 2 ታይምስ አክሰለሬሽን ግራቪቲ ነው። ዲስታንስ ደግሞ ሄይት ይሆናል። ሶ ወደዚህ ቀይረን ለፍሪ ፋል ማዋል እንችላለን ኢኩዌሽኖችን። ለምሳሌ የማንጎ ፍሩት ሃዝ ፋለን ፍሮም ኤ ትሪ፣ ፍሪ ፋል ነው። የማንጎ ፍሬ ከዛፍ ላይ ወደቀ። ዛፉ እንደዚህ ካለ ፍሬው ከዚህ ከዛፍ ላይ ወደቀ። ሲወድቅ find its velocity and a vertical height, velocity እናገኘው vertical height እናገኘው። when it reached the ground if it took 1 second, መሬቱን ለመድረስ ታይም የፈጀበት ታይም አለ 1 ሰከንድ ታይም ተሰጥቶናል። የሚገርማችሁ ነገር ከላይ ተወርውሮ መሬት ለመድረስ የፈጀበት ታይም 1 ሰከንድ ነው። እና ከፍሪ ፋል የሚገርማችሁ ነገር የሆነ ነገር ከሆነ ቦታ ሲወድቅ ያለውን ታይም ከያዛችሁ፣ ታይሙን ካወቃችሁ የዛን ነገር ከፍታ ማወቅ ትችላላችሁ። ለምሳሌ የአንድን ህንጻ ከፍታ ማወቅ ከፈለጋችሁ ምን ታደርጋላችሁ መሰላችሁ? ህንጻው ጫፍ ላይ ተወጡና ያው በሜትር መለካት ከከበዳችሁ ህንጻው ጫፍ ላይ ተወጡና የሆነ ነገር ትለቃላችሁ፣ ድንጋይ ነገር ትለቃላችሁ ማለት ነው። እና ያው ሰው እንዳይፈነክት ስትለቁ መሬት ይደርሳላ። በለቀቃችሁበት ሰከንድ ታይም ትይዛላችሁ ስቶፕ ዋች ላይ። ከዛ ሄዶ መሬቱን ሲነካ ታይሙን ታቆማላችሁ። ምን ያህል ታይም ፈጀ? ታይሙን ካወቃችሁ ምን መስራት ትችላላችሁ? የዛን ህንጻ ሄት እንዴት? ይሄው የዚህን ሄት እንስራ። 1 ሰከንድ ነው የፈጀው። ይሄ ተለቆ ወደ ታች ሲወርድ ግራቪቲው ምን ያህል ነው? ግራቪቲ ያው 9.8 ሜትር ፐር ሰከንድ ስኩዌር ነው አይደል? ኮንስታንት ነው አይቀየርም። ስለዚህ ግራቪቲ አለ፣ ታይም አለ። ኢኒሻል ቬሎሲቲ ሲለቀቅ 0 ነው። የገባ ቬሎሲቲ የለም። ከአትሬስት ነው የወደቀው። የቱን ኢኩዌሽን ልጠቀም? ምን አለኝ? ፋይናል ቬሎሲቲ፣ ኢኒሻል ቬሎሲቲ፣ ግራቪቲ፣ ታይም አለኝ። ሄይትን ለማግኘት እዚህ ካሉት ሄይት፣ ኢኒሻል ቬሎሲቲ፣ ታይም፣ ግራቪቲ የያዘ ሄይት ኢኳል ቱ ቪ ኖት ቲ ፕላስ ሃፍ ጂቲ ስኩዌር የሚለውን ኢኩዌሽን ልጠቀም። ኢኒሻል ቬሎሲቲ 0 ስለሆነ ይሄ ፓርት 0 ይሆናል። ስለዚህ ሄይት ምን ይሆናል? ሃፍ ግራቪቲ ታይምስ ታይም ስኩዌር ነው የሚሆነው። ሄይት ኢኳል ቱ ሃፍ ግራቪቲ 9.8 ታይምስ ታይም የፈጀው 1 ሰከንድ ስኩዌር 9.8 ሃፍ ሲሆን ይሄ ማለት 9.8 ኦቨር 2 ማለት ነው። 1 ስኩዌር 1 ስለሆነ ያው 9.8 ለ2 ሄይት ስንት ይሆናል? 4.9 ሜትር። ስለዚህ እዚህ ርዝማኔ ከወደቀበት ያለው ሄይት 4.9 ሜትር። ኢንተረስቲንግ አይደል? ሶ እናንተም የፈለጋችሁትን ነገር ሄይት ማወቅ ትችላላችሁ። ጀስት በምን በታይም ብቻ ምንም ነገር ሳያስፈልጋችሁ። ሌላ ፋይናል ቬሎሲቲውን አገኝ ነው ያለው። ኢኒሻል ቬሎሲቲ እንዲህ ከሆነ ፋይናል ቬሎሲቲ ማለት መሬቱን ሊነካ ሲል እንግዲህ ሲለቀቅ ያለው ቬሎሲቲ እና ሊነካ ያለው ተመሳሳይ አይደለም። ተለቀቀ፣ ከዛ ሲወርቅ እየጨመረ ፈጣን እየሆነ ሄድና ሊወርቅ ሲል ያለው ፋይናል ቬሎሲቲ ይባላል። ስለዚህ ፋይናል ቬሎሲቲ ፎርሙላ ኢኒሻል ቬሎሲቲ ፕላስ ጂቲ ነው። በዚህ ጊዜ ኢኒሻል ቬሎሲቲ 0 ስለሆነ v ኢኳል ቱ gt ነው። ድሮፕ የሆነ ኦብጀክት ሁሌ ኢኒሻል ቬሎሲቲው 0 ነው። ምን የሆነ ድሮፕ የሆነ የተለቀቀ የተወረወረ ሳይሆን የተለቀቀ።
So v equal to gravity 9.8 times time 1 ሰከንድ ነው የፈጀው። ስለዚህ ፋይናል ቬሎሲቲው ስንት ይሆናል? 9.8 ሜትር ፐር ሰከንድ። መሬቱን ሊነካ ሲል ያለው ፋይናል ቬሎሲቲ 9.8 ሜትር ፐር ሰከንድ ነው። ሄይቱ 4.9 ነው። ኢንተረስቲንግ ነው፣ ደስ ይላል። What type of motion is experienced by a freely falling object? freely fall የሚያደርግ ኦብጀክት ምን አይነት ሞሽን ነው ያለው? ዩኒፎርምሊ accelerated motion እንደሆነ አይተናል። a cyclist is traveling at 5.6 meter per second. በዚህ ያህል ቬሎሲቲ እየተጓዘ ነው። she starts to accelerate at 0.6 meter per second square. በዚህ ያህል acceleration accelerate እያደረገች ስትጓዝ ለምን ያህል ታይም? ለ4 ሰከንድ ታይም ኢንተርቫል እና ኢኒሺያሊ በ5.6 ነበር አክሰለሬት አደረገች። ታይም አለ። how far did she travel during this time interval? ምን ያህል ተጓዘች? s ስለዚህ sን ኢኒሺያል ቬሎሲቲ አክሰለሬሽን ታይም የሚይዝ ፎርሙላ የትኛው ነው? ዲስታንስ ኢኳል ቱ vot ፕላስ ሃፍ at ስኩዌር የሚለው ነው። እሺ ዲስታንስ ነው የተፈለገው ኢኳል ቱ ኢኒሺያል ቬሎሲቲ መተካት ነው። 5.6 ሲባዛ ለምን ያህል ታይም ነው የተጓዘችው? ለ4 ፕላስ ሃፍ አክሰለሬት ያደረገችው በስንት ነው? በ0.6 ታይም ለ4 ስኩዌር 5.6 ሲባዛ በ4 22.4 ፕላስ ሃፍ 0.6 ሃፍ 0.3 ይሆናል። 4 ስኩዌር 16 ጊዜ 0.3 4.8 ይሆናል። 22.4 ሲደመር 4.8 8 እና 4 12 1 እና 4 5 እና 2 7 27.2 ይሆናል። ምን ሜትር በ4 ሰከንድ የተጓዘችው። what velocity did she attain? ፋይናል ቬሎሲቲ ምን ያህል ይሆናል? ኢኒሺያሊ በዚህ ከተጓዘች። ስለዚህ ምን አለን? ኢኒሺያል ቬሎሲቲ ታይም አክሰለሬሽን እና ፋይናል ቬሎሲቲ የሚይዝ ፋይናል ቬሎሲቲ ኢኳል ቱ ኢኒሺያል ቬሎሲቲ ፕላስ at ነው። ፋይናል ቬሎሲቲ ኢኳል ቱ ኢኒሺያል ቬሎሲቲ 5.6 ፕላስ አክሰለሬሽን 0.6 ታይምስ ታይም 4 5.6 ሲደመር 0.6 ሲባዛ 4 2.4 ስንት ይሆናል? 4 እና 6 10 0 ይዛባል 1 እና 2 3 እና 5 8 8.0 ማለት 8 ሜትር ፐር ሰከንድ። ፋይናል ቬሎሲቲ 8 ሜትር ፐር ሰከንድ ይሆናል። a stone that is dropped የተጣለ የተለቀቀ from the top of building is in free fall for 8 seconds. ከህንፃ ላይ የተለቀቀ ድንጋይ ጀስት ተለቀቀ አየር ላይ ቆየው ለ8 ሰከንድ ነው። calculate the stone's velocity when it reaches the ground. መሬቱን ሊነካ ሲል ፋይናል ቬሎሲቲው ስንት ነው? ድሮፕድ ከሆነ ድሮፕ የሆነው ኢኒሺያል ቬሎሲቲ ስንት ነው? 0 ነው። በምን ያህል ነው? ፍሪ ፋል ስለሆነ አክሰለሬሽኑ ግራቪቲ በ9.8 ነው። ስለዚህ ፋይናል ቬሎሲቲ ምን ይሆናል? ኢኒሺያል ቬሎሲቲ ፕላስ ግራቪቲ ታይምስ ታይም። ፋይናል ቬሎሲቲ ኢኳል ቱ ኢኒሺያል ቬሎሲቲ 0 ፕላስ ግራቪቲ 9.8 ሲባዛ ታይም 8 ሶ ፋይናል ቬሎሲቲ 9.8 ጊዜ 8 78.4 ሜትር ፐር ሰከንድ መሬቱን ሊነካ ሲል ያለው ቬሎሲቲ። ሌላ what is the height of the building from which the stone had been dropped? የህንፃው ከፍታ ሄይቱ ስንት ነው? ሄይት ለማግኘት ምን እናደርጋለን? ሄይት ኢኳል ቱ v not t ፕላስ ሃፍ gt ስኩዌርድ ነው። እዚህ ጋር v not 0 ስለሆነ ሄይት ምን ይሆናል? ሃፍ gt ስኩዌርድ ይሆናል። ሄይት ኢኳል ቱ ሃፍ ግራቪቲ 9.8 ታይምስ ታይም 8 ስኩዌርድ ይሆናል እና 8 ስኩዌር 64 ሲባዛ 9.8 ሲባዛ ሃፍ
ብዙ ጊዜ ፈተናችሁ ላይ ለስራ እንዲያመች ግራቪቲን 10 ብላችሁ ተጠቀሙ ነው የሚለው እና 10 ማለት ትችላላችሁ ካልኩሌተር ከሌለ። ካልኩሌተር ካለ ግን ኤግዛክት ነገር ለመስራት 9.8 እንጠቀማለን። እሺ ይሄ ሃፍ 64ን 32 ያደርገዋል። ስለዚህ 32 ጊዜ 9.8 ስንት ይሆናል? 313.6 ሜትር ይሆናል። 8 ሞክሩ እስኪ ይሄንን ሄት ታይም ብቻ በማወቅ ሄትን መስራት ይቻላል። የሆነን ነገር ሄት የዛፍን ሊሆን ይችላል፣ የህንፃን ሊሆን ይችላል። ሄቱን ለማወቅ በዚህ ካልኩሌሽን መሰረት ስሩ እስኪ።